የአክብሮት ሰላምታችንን የምናቀርበው ከሐመር ሚዲያ ነው የሰዓቱን ዜና ይዘናል ርዕሶቹን እናስቀድማለን በትግራይ ክልል በአንድ ፓርቲ የተያዘው ፖለቲካ እንዲቀየር እየታገለ መሆኑን ነጻነትና እኩልነት ፓርቲ አስታወቀ በሹመኛ ጠባቂ የተጠለፈችው ሴት ከተሰወረች ከሳምንት በላይ አስቆጥራለች በደብረ ብርሃን በኩል ወደ ትግራይ የሚሄዱ አገር አቋራጭ ተሽከርካሪዎች በአፋር በኩል እንዲጓዙ እየተደረገ እንደሚገኝ የተገለጸ። ከ161 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ በምዕራብ ሸዋ ዞን ከ1 አንድ ጊዜ ሊከሰት የሚችለው የበቅሎ መውለድ አጋጣሚ መከሰቱ ተነገረ ቀዳሚው ዜናችን ወደ ትግራይ ይወስደናል ነጻነትና እኩልነት ፓርቲ በክልሉ ባንድ ፓርቲ የተያዘው ፖለቲካ እንዲቀየር ትግሌን እቀጥላለሁ ብሏል ነጻነትና እኩልነት ፓርቲ በትግራይ ክልል በአንድ ፓርቲ የተያዘው የፖለቲካ መድረክ እንዲቀየር የታገልኩኝ ነው ሲል አስታወቀ የፓርቲው የትግራይ ክልል ቅርንጫፍ ነፓ ትግራይ በመጪው ዓመት በክልሉ በሚደረገው ምርጫ ላይ እንደሚሳተፍ የገለጸ ሲሆን በትግራይ ክልል የተበከለው የፖለቲካ አየር እንዲስተካከል እንፈልጋለን ሲል ገልጿል ፓርቲው ግንቦት 21 ቀን 2015 ዓ ምት በሰጠው መግለጫ በክልሉ ያለውን አግላይ የፖለቲካ ባህል እንዲቀየር ነው እየታገልኩኛለሁት ሲል ጠቅሶ በጤነኛ የፖለቲካ ውድድር ለህዝባችን አማራጭ ለመሆን በቀጣዩ ምርጫ ጠንካራ ተወዳዳሪ ሆነን እንቀርባለን ብለዋል የፓርቲው የትግራይ ክልል ቅርንጫፍ የተቋቋመው በቅርቡ ከፕሪቶሪያ ስምምነት በኋላ መሆኑን የገለጹት የቅርንጫፉ አስተባባሪ መሐመድ ንጉስ ፓርቲያቸው በክልሉ ጊዜያዊ አስተዳደር ውስጥ ተሳትፎ እንደሌለው ተናግረዋል በትግራይ ክልል በተለይም በጦርነቱ ሳቢያ በተከሰተው ሰፊ ቀውስ በዋናነት ወጣቶች ተስፋ በመቁረጥ እግራቸው ወደ መራቸው በገፍ እየተሰደዱ መሆኑንም አስተባባሪው ጠቁመዋል በቅርቡም ባህር አቋርጠው ወደ መካከለኛው ምስራቅ ለመግባት ሲሞክሩ የነበሩ በርካታ የክልሉ ወጣቶች በረሃ ላይ ሲሞቱ ተመልክተናል ያሉት መሐመድ ስለሆነም ይህ ሁሉ ችግር ተቀርፎ ዜጎች በሰላም እንዲኖሩ የወደሙ መሰረተ ልማቶችን በመገንባት ሁሉም ኢትዮጵያዊ ድጋፍ እንዲያደርግ ጠይቀዋል በሌላ በኩል ፓርቲው በክልሉ የወደሙ ትምህርት ቤቶችን ለመገንባትና ተማሪዎችንም ለማገዝ ፕሮጀክት ነድፎ እየተንቀሳቀሰ እንደሚገኝ ገልጸዋል በመጀመሪያው ዙር አስር ሺህ ተማሪዎችን በቀጥታ ተጠቃሚ የሚያደርግ የድጋፍ ማሰባሰቢያ ዘመቻ መጀመሩንም በመግለጫው አስታውቋል ለዚህም በሀገር ውስጥም ሆነ በውጭ ያሉ ወገኖች ትምህርት ቤቶችን ለመገንባትና ተማሪዎች ለትምህርት የሚያስፈልጋቸውን ቁሳቁስ ለማሟላት እገዛ እንዲያደርጉ ጠይቋል ፓርቲው የተባበሩት መንግስታት ድርጅት መረጃን ጠቅሶ እንደገለጸው በጦርነቱ ሳቢያ በትግራይ ክልል 85 በመቶ የሚሆኑ ትምህርት ቤቶች ወድመዋል እንዲሁም በአፋርና አማራ ክልሎች 4400 ትምህርት ቤቶች የተማሪዎች ወንበርና ጥቁር ሰሌዳ የላቸውም በትግራይ ክልል ከ23 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን እንዲሁም በአንድ መማሪያ ክፍል ውስጥ ከ መቶ በላይ ተማሪዎች እየተማሩ እንደሚገኙም ተመላክቷል በኢትዮጵያ ከጥቅምት 2013 ጀምሮ ለሁለት ዓመታት የዘለቀው ጦርነት በተለይ በአፋር አማራና ትግራይ ክልል በሰውና በንብረት ላይ ከፍተኛ ጉዳት ማስከተሉ ይታወቃል የኮንስታብል የኋላ መብራት ማርያም ጠለፋ ጉዳይ አሁንም አነጋጋሪ ሆኖ እንደቀጠለ ነው በሹመኛ ጠባቂ የተጠለፈችው ሴት ከተሰወረች ከሳምንት በላይ አስቆጥራለች የዳሽን ባንክ ሐዋሳ ቅርንጫፍ ባልደረባ ጸጋ በላቸው በሐዋሳ ከተማ ከንቲባ ጸጋየ ቱኬ የግል ጠባቂ ኮንስታብል የኋላ መብራት ወልደ ማርያም ተጠልፋ ከተወሰደች ከሳምንት በላይ ሆኗታል የተጎጆዋ ቤተሰቦች እንደተናገሩት የግል ተበዳይ በቤተ ክርስቲያን ደንብ መሰረት የጋብቻ ትምህርት ከወደፊት የትዳር አጋሯ ጋር ተምረው በማጠናቀቅ በጥቂት ጊዜያት ውስጥ ለመጋባት ቀን ቆርጠው የቤት ዕቃዎችን በማሟላት ላይ ነበሩ ይሁን እንጂ ጥቃት አድርሷል በሚል በፖሊስ የሚፈለገው ተጠርጣሪ የግል ተበዳይን በተደጋጋሚ ይዝትባትና ያስፈራራት እንደነበር ለጉዳዩ ቅርበት ካላቸው ሰዎች ለማወቅ ተችሏል የግል ተበዳይ ቤተሰቦች ጸጋ ያለችበትን ባለማወቃቸው ከፍተኛ ጭንቀት ውስጥ ከመሆናቸውን ባለፈ የተበዳይ አባት በጠና ታመው ህክምና እየተከታተሉ ስለሚገኙ ጉዳዩ ቤተሰቡ ላይ ከፍተኛ ጫና መፍጠሩንም ጨምረው ገልጸዋል ግንቦት 15 ቀን 2015 ዓ ም የግል ተበዳይ ጸጋ በላቸው ከሥራ ወጥታ ወደ ግል ጉዳይ በምታመራበት ወቅት በተለምዶ አሮጌው መናኸሪያ ተብሎ በሚጠራው አካባቢ ጠለፋው እንደተፈጸመባት በሐዋሳ ከተማ አስተዳደር የመናኸሪያ ክፍለ ከተማ ፖሊስ መምሪያ አስታውቋል ፖሊስ አያይዞም የተበዳይን ሁኔታ በተመለከተ በአሁኑ ሰዓት በውል የሚታወቅ ባይሆንም ፖሊሳዊ ስራዎችን በከፍተኛ ርብርብና ቅንጅት ከሌሎች አካላት ጋር በመሆን እያከናወነ እንደሚገኝ ገልጿል ከፖሊስ የተገኘው መረጃ እንደሚያመለክተው ተጠርጣሪው ተበዳይን ጠልፎ ከተሰወረ በኋላ ወደ ትውልድ መንደሩና ከሐዋሳ በቅርብ ርቀት ወደምትገኘው ሀገረ ሰላም ወደምትባል መንደር ይዞ እንደሄደ ለማወቅ ተችሏል ይህንንም ተከትሎ ፖሊስ መረጃው እንደደረሰ ወደ አካባቢው በስውር ቢያቀናም ተጠርጣሪ መረጃው ቀድሞ ደርሶት ስለነበር ስፍራ እንደቀየረ ታውቋል ግለሰቡ የፖሊስን እንቅስቃሴ ቀድሞ መረጃው እንዲደርሰው የሚያደርጉ አካላት ከመኖራቸው ጋር ተዳምሮ የክትትል ስራውን አስቸጋሪ ማድረጉንም ፖሊስ አስታውቋል ከዚህም ጋር ተያይዞ የጠላፊው ቤተሰቦችና የቅርብ ወዳጆች ጉዳዩ የተለመደና በሽማግሌ ሊፈታ የሚችል ነው በማለት አቅልለው እንዳዩት የመረጃ ምንጮች ያስረዳሉ ጠላፊው ጸጋን ይዞ ከሐዋሳ በቅር ብርቀት ወደምትገኘው የትውልድ መንደሩ መጓዝኑ እነዚሁ ምንጮች ያስረዳሉ በደብረ ብርሃን በኩል ወደ ትግራይ የሚሄዱ አገር አቋራጭ ተሽከርካሪዎች በአፋር በኩል እንዲጓዙ እየተደረገ እንደሚገኝ ተገልጿል በወቅታዊ የጸጥታ ችግር ምክንያት በደብረ ብርሃን በኩል ወደ ትግራይ የሚሄዱ አገር አቋራጭ ተሽከርካሪዎች በአፋር በኩል እንዲጓዙ እየተደረገ እንደሚገኝ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ ባለፉት ሁለት ዓመታት በሰሜኑ የኢትዮጵያ ክፍል ሲካሄድ የነበረውን ጦርነት ተከትሎ ወደ ትግራይ ክልል ተቋርጦ የነበረው የአገር አቋራጭ ትራንስፖርት አገልግሎት ዳግም ሥራ እንዲጀምር መደረጉ የሚታወቅ ነው አሁን በአማራ ክልል የተወሰኑ አካባቢዎች ላይ ባለው ወቅታዊ የጸጥታ ችግር ምክንያት በደብረ ብርሃን በኩል ደሴን አቋርጠው ወደ ትግራይ ይጓዙ የነበሩ አገር አቋራጭ ተሽከርካሪዎች በአፋር በኩል አድርገው ከዚያም ወልዲያና ትግራይ እንዲጓዙ እየተደረገ እንደሚገኝ በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት ዘርፍ ሚኒስትር ዴታ በርኦ ሐሰን ገልጸዋል በአፋር በኩል የነበረው የአገር አቋራጭ ትራንስፖርት መስመር ሰላማዊ በሆነ መልኩ አገልግሎቱን እንደቀጠለና የተሳፋሪዎች እንዲሁም በመስመሩ የሚንቀሳቀሱ ተሽከርካሪዎች ቁጥር እየጨመረ መምጣቱን አስታውቀዋል አክለውም ወደ ትግራይ ክልል የተጀመረው የአገር አቋራጭ ትራንስፖርት ሙሉ ለሙሉ እንደተቋረጠ ተደርጎ የሚወጡ መረጃዎች እንዳሉ ጠቅሰው የተሳሳተ መረጃ እንደሆነና አገልግሎቱ በአማራጭ መንገዶች እየተሰጠ መሆኑን አመልክተዋል ከ161 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተይዘዋል በቀጣዩ ዜናችን እንመለከተዋለን የጉምርክ ኮሚሽን ከግንቦት 11 172015 17 2015 ባደረገው ክትትል 9 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎች እና 68 ሚሊዮን ብር የወጪ በድምሩ ከ161 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽፈት ቤቶች መያዙን አስታወቀ በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት ነዳጅ የቁም እንስሳት ኤሌክትሮኒክስ ቡና መድኃኒት ተሽከርካሪዎች የመዋቢያ ዕቃዎችና ጦር መሳሪያዎች ጫት አደንዛዥ እጾች የምግብ ዘይትና የተለያዩ አገር ገንዘቦች እንደሚገኙበት ተነግረዋል። በተጠቀሰው የጊዜ ገደብ የወጪ ኮንትሮባንድን በመቆጣጠር የላቃ አፈጻፀም መመዝገቡን የገለጸው ኮሚሽኑ በዚህም አዋሽ ጅግጅጋ ድሬዳዋ ቅርንጫፍ ጽፈት ቤቶች በቅደም ተከትላቸው 46 ሚሊዮን 9 ሚሊዮን ና 6 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎችን በመያዝ ከፍተኛውን ድርሻ መውሰዳቸውን ገልጿል የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች በፌዴራል ፖሊስ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ በበረራና በጥቆማ የተያያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ አምስት ግለሰቦችና ስድስት ተሽከርካሪዎች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽኑ አስታውቋል ለዘመናት በቅሎ መውለድ እንደማትችል ሲነገር የቆየ ቢሆንም ከወደ ባኮቲቤ የተሰማው ዜና ግን ይህንን አባባል ፉርሽ ያደረገ ይመስላል በምዕራብ ሸዋ ዞን ከ1 ሚሊዮን አንድ ጊዜ ሊከሰት የሚችለው የበቅሎ መውለድ አጋጣሚ መከሰቱ ተነገረ በኦሮሚያ ክልል ምዕራብ ሸዋ ዞን ባኮቴቤ ወረዳ ከወትሮ በተለየ መልኩ አንዲት በቅሎ ከሰባት ቀናት በፊት መውለዷን የወረዳው ኮሚኒኬሽን ቢሮ ገልጿል የበቅሎዋ ባለቤት ብርሃኑ ተምትሜ በ2014 የገዟትን በቅሎ ለጭነት አገልግሎት ሲጠቀሙባት መቆየታቸውን ተናግረዋል ነገር ግን የበቅሎዋ ሆድ ከጊዜ ወደ ጊዜ እያደገ መምጣቱን እንዳስተዋሉ የገለጹት ብርሃኑ ግንቦት 15 ቀን 2015 ዓ ም ከቀኑ አምስት ሰዓት ተኩል ላይ ውርንጭላ መውለዷን ተናግረዋል የበቅለዋ መውለድ ክስተት እንዳስገረማቸው በመግለጽ ውርንጭላው አሁን በጥሩ ጤንነት ላይ እንደሚገኝ ጠቁመዋል በባኮቲ ወረዳ ግብርና ጽፈት ቤት የእንስሳት ሐኪም የሆኑት ዶክተር ለማ አያላ በቅሎ ስትወልድ አይተው እንደማያውቁና ክስተቱ እንግዳ እንደሆነባቸው ነው የተናገሩት ባለሙያው በቅሎ አትወልድም የሚለው እሳቤ በሳይንስና በባህላዊ መንገድ የታመነበት ጉዳይ መሆኑን በመግለጽ ይሁን እንጂ አልፎ አልፎ ከአንድ ሚሊዮን በቅሎዎች አንዳቸው ሊወልዱ እንደሚችሉ ጥናቶች ያሳያሉ ብለዋል የተወደዳችው የሐመር ሚዲያ ተከታታዮች ለሰዓቱ ያዘጋጀ ነው ዜና በዚሁ ተጠናቋል በተመሳሳይ ሰዓት እስከምንገናኝ መልካምን ሁሉ እንመኛለን